አንዱ ያየነው ነገር የፌቲሽ ማርኬት የሚባል ነው። የአኮዳሳዋ ፌቲሽ ማርኬት ይባላል። ይሄ ባህላዊ እምነት በምዕራብ አፍሪካ በጣም የተለመደ ነው። ከክርስትናም ከእስልምናም መምጣት በፊት ህዝቦች ይህንን ባህላዊ ባለውን እምነት ይከተሉ ነበረ። ያው በእርግጥ አሁን የተከታዮቹ ቁጥር እየቀነሰ መጥቷል። የሌሎች እምነት ተከታዮችም የክርስትናም የእስልምናም እምነት ተከታዮች ሆነውም ይህንን ባህላዊ እምነት ደግሞ የሚከተሉም አሉ። እና ይሄ ፌቲሽ ማርኬት የሚባለው ይህን ባህላዊ እምነት የሚከተሉ ሰዎች ቃ የሚገዙበት ነው። ለእምነታቸው ከነዚህ የእምነቱ ሰዎች ከፕሪስቶቹ ማለት ነው። የቡዱ እምነት ነው። የቡዱ ፕሪስት ይሏቸዋል። እነዚህ እንግዲህ የእምነቱ አባቶች ማለት ናቸው። እና ከነሱ የሚታዘዙ ነገሮችን የሚገዙበት ገበያ ነው። እና ሲነግሩን ገበያው ከ150 ዓመት በላይ እድሜ ያለው ነው። በዚህ በኤኮዋስ አካባቢ በምዕራብ አፍሪካ ባሉ ሀገራት ብቸኛው ገበያ ነው። እና እዛ ውስጥ ያሉት ሁሉም ግን የቤኒን ሰዎች ናቸው። እና አስጎብኛችን ኦኪኪ ይባላል። እሱ ሲያስረዳን ይሄ የቡዱ እምነት ዊችክራፍት ከሚባለው ወይም ጥንቆላ ከምንለው የተለየ ነው። እኛ እንደውም ዊችክራፍቶቹን ነው የእነሱን ስራ ለማክሸፍ ነው አንድ የምንጠቀምበት። ያኛው የጥንቆላውን ለመጥፎ ነገር የሚጠቀሙ ሰዎች አሉ፣ ይህን የሚሰሩ። በቡዱ ግን ሰዎች መልካም ነገር እንዲገጥማቸው፣ ራሳቸውን ከመጥፎ ነገር እንዲጠብቁ፣ አደጋ እንዳይደርስባቸው፣ እንደዚህ የመከላከል ህመም ሲያጋጥማቸው እንዲፈወሱ የሚያደርግ እምነት ነው እና ግቢው ውስጥ ያስፈራል። ይህ ሜዳው ላይ የሚሸጡ ነገሮች የእንስሳት አጽም ነው የሚሸጠው። የተለያየ ከጉማሬ፣ የጅብ፣ የአንበሳ፣ የነብር፣ የግስላ፣ የአጋዘን፣ በቃ የዘንዶ የቀረ የእንስሳ አይነት የለም እና የእባብ ብዙ አይነት ዘንዶች፣ እባቦች፣ የሞቱ ሬሳ ማለት ነው ደርቆ ለገበያ ያቀርቧቸዋል። እንደ አንድ የገበያ ጉሊት ነገር እንበለው እና ሁሉም አሉ ይህንን የሚሰሩ ከበውታል። ያንን ሜዳ ትልቅ ሜዳ ነው፣ ግቢ ነው እና ሁሉም የራሱን ዘርግቶ ይሸጣል ማለት ነው። እዛ ላይ ከውስጥ ደግሞ ትንንሽ ክፍል ቤቶች አሉ። ራሳቸው የቡዱ ፕሪስቶቹ ደግሞ ውስጥ አሉ፣ ያንን አገልግሎት የሚሰጡ ማለት ናቸው። ሰዎች እየመጡ ይገዛሉ። ምንድን ነው ነገሩ? አንድ ሰው የሆነ ነገር ይገጥመዋል። ለምሳሌ ህመም ቢገጥመው ይሄድና በየመንደሩ ወዳሉ የቡዱ ፕሪስቶች ጋር ሄዶ አንዱ ጋር ሄዶ እንደዚህ እንደዚህ አሞኛል እንደዚህ ይላል። ያ ፕሪስቱ ደግሞ ህመሙን አይቶ የራሱ ስርዓት አለው፣ ይቀምማል መድኃኒት ማለት ነው። ስለዚህ ለዚህ ይህንን ይዘህና ይባላል። ለምሳሌ አንበሳ ቆዳ ቆርጠ ወይ ጆሮ ቆርጠ አምጣ ሊባል ይችላል፣ ወይም የነብር ጥርስ ሊባል ይችላል። ከዛ እሱን ይፈጩና ወይም የተለያየ መንገድ አለው ወይ ቆዳውም ይፈቀፍቁና እነዛ ፕሪስቶቹ አድርገው መድኃኒቱን ሰርተው ለዛ ሰው ይሰጡታል። ከዛ በዛ ይፈወሳሉ። በረራ ኢትዮጵያ ላይ